ናቸው ሊወጡ እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በኢትዮጵያ የሃይማኖት ተቋማት ህብረትና የኢትዮጵያ ሀገር ሽማግሌዎች ህብረት የተዘጋጀ የእርቀ ሰላም ውይይት በባህር ዳር ተካሄደ። የሱዳኑ ፕሬዝዳንት ዑመር ሐሰን አልበሽር ኢኮኖሚያዊ ማሻሻያ እንደሚያደርጉ አስታወቁ የሚሉት የሰዓቱ ዜናዎቻችን አበይት ነጥቦች ናቸው። ተናስተል እንደምንላችኋል 7 ሰዓት ነው አሁን ይህ የኢትዮጵያ ቴሌቪዥን ነው ሰለሞን ኃይለ ኢየሱስ ነኝ አብራችሁን ቆዩ ከራሱ በላይ የሀገሩን ጥቅም የሚያስቀድም ዜጋን በማፍራት ሂደት ውስጥ መምህራን ተፈጥሯዊ ሚናቸውን ሊወጡ እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ ጠቅላይ ሚኒስትሩ ከተለያዩ አካባቢዎች ከተውጣጡ መምህራን ጋር ተወያይቷል ፋሲካ ያለው ዝርዝር አላት ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ አካባቢዎች ከተውጣጡ መምህራን ጋር ውይይት አካሂደዋል። ሀገርና መንግስትን መለየት የሚችል ማህበረሰብ አልተፈጠረም ያሉት ጠቅላይ ሚኒስትሩ ዜጎችን የማብቃት ስራ ከመምህራን ይጠበቃል ብለዋል። ሀገር ተገንብቶ ተፈጥሮ ተሰጥቶናል። ቀጣዩ ስራ ኔሽን መገንባት ነው። ስቴት ቢውልድ ሆናል። ኔሽን መገንባት ስራ ግን ፕሮጀክት ግን ረጅም ጊዜ የሚወስድ ከማንም በላይ የናንተን ልዩ ትኩረትና ሰላም ይጠይቅ ነው። እናንተ ከሰራችሁ ኔሽን ይገነባል። እናንተ ካልሰራችሁ ስቴት ይኖራል፣ ኔሽን ግን አይገነባም፣ ተቋም አይገነባም። ግብረገብነት ያለው ሰው አይፈጠርም። ሀገሬ የሚል ዜጋ አይፈጠርም። ባገኘው አጋጣሚ ሁሉ ከሀገሩ ይልቅ ራሱን የሚያስቀድም፣ ከወገኑ ይልቅ ለራሱ የሚሳሳ ይሆናል። ማስተማር በራሱ የመማር ዋናው መንገድ በመሆኑ መምህራን ለሌሎች ምሳሌያዊ በሆነ መንገድ ለውጥንና እድገትን የማካፈል ትልቅ ሚና እንዳላቸውም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። መምህር በልፋቱ ልክ ተጠቅሞ አያውቅም። መምህር እንደ ዋርካ ነው። ዋርካ በስሩ ለሚገኙ ለጉንዳንም ለግመልም ለሰውም ጥላ ነው፣ ከለላ ነው። ራሱን ግን ከፀሐይ መከላከል አይችልም። እናንተ የፈጠራችኋቸው ሰዎች እድል ቀንቷቸው ሀብታም የሆኑ ሳይንቲስት የሆኑ ሀገር የሚመሩ ትላልቅ ስራ የሚሰሩ ሊኖሩ ይችላሉ። እናንተ ዋርካዎች ናችሁ። ይሄ የተፈጥሮ ኃላፊነታችሁ ነው። መምህር የልፋቱን ዋጋ አግኝቶ ባያውቅም የመምህር ትርፉ ለሀገር ጠቃሚ የሆነ ዜጋ ማፍራት ሲችል ነው ብለዋል ጠቅላይ ሚኒስትሩ። ሀገር በጣም በርካታ እድል ያላት፣ ለመለወጥ ተስፋ ያላት፣ በዚያው ልክ ዜጎቿ ያላትን መልካም እድሎች ሳይገነዘቡ ወይም ሳያስተውሉ ቀርተው በችግር ተተብትባ ከጊዜ ወደ ጊዜ ህልውናዋም የሚያሰጋይ የሆነ በመምጣቱ ይህንን ችግር ለመቅረፍ ከእናንተ ወዲያ ከማንም ጋር መመካከር ትክክለኛ መሰረት መጣል ስለማያስችል በዚሁ አግባብ እና የኃላፊነት ስሜት ተባብረን እቺን ሀገር መገንባት እንዴት እንችላለን? የሀገሪቱን ችግሮች የሚፈታ ዜጋን በማፍራት ሂደት መምህራን በሚኖራቸው ሚና ላይ ትኩረት በማድረግም የጠቅላይ ሚኒስትሩና የመምህራኑ ውይይት ተካሂዷል። ይህ በእንዲህ እንዳለ መንግስት ለመምህራን የቤት መስሪያ ቦታ ማቅረቡ እንደ ግዴታ መውሰድ እንደማይገባም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ከመምህራኑ ለተነሱ የተለያዩ ጥያቄዎች ምላሽና ማብራሪያም ሰጥተዋል። ተሾመ ወልዴን ያዘጋጀው ተስፋዬ አባተ እንደሚከተለው ያቀርበዋል። የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሀገሪቱ የተለያዩ አካባቢዎች ከተወጣጡ መምህራን ጋር ባካሄዱት ምክክር ከመኖሪያ ቤትና ከደሞዝ ጋር በተያያዘ ከተሳታፊዎች ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። የመምህራንን የመኖሪያ ቤት በተመለከተ በተለይ በገጠራማ አካባቢ ያለን መምህራን ስንመለከት የሌሎችን ባላቅም በ15 ኪሎ ሜትር ራዲየስ ውስጥ ያሉ መምህራኖች ብቻ ነው ማግኘት ያለባቸው የሚል መመሪያዎች ወጥተዋል። ይህ ግን ምናልባት በዚህ ራዲዮስ ውስጥ የሚገኙ መምህራንን ስንመለከት 30% or 40% የሚሆኑ መምህራን አሉ። ይህ ሁሉንም መምህራንን ያላካተተ መምህራንን የመኖሪያ ቤት ተጠቃሚ አድርጓል ማለት ያስችለናል ወይ? መንግስት ለመምህራን ቦታ ማቅረብ እንደ ግዴታ መውሰድ የለበትም። ትክክል አይደለም። የትም አንድ ፕራክቲስ ለመቶ ሚሊዮን ህዝብ የቤት ባለቤት ማድረግ የመንግስት ግዴታ አይደለም፣ አይጠበቅም። ከመንግስት የሚጠበቀው ሰው
ጠቅላይ ሚኒስትሩ ከትምህርት ጥራት ከጸጥታ ከትምህርት ግብዓት አቅርቦትና ሌሎች ጉዳዮች ጋርም በተያያዘ ለተነሱ ጥያቄዎች ምላሽ ሰጥተዋል። ከዚህ ጉዳይ ሳንወጣ ተጨማሪ ማብራሪያዎችን ሊሰጠን ባልደረባችን አስማማው ነው ከጠቅላይ ሚኒስትር ጽፈት ቤት በቀጥታ መስመራችን ላይ ነው የሚገኘው። አስማማው እንደምን ዋልህ? እስኪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ መምህራን ጋር ያደረጉትን ውይይት ተከትሎ እንግዲህ በተካታይ ሁለት ዜናዎችን በተለያዩ ሐሳቦች አንስተናል። ከዜናዎች በተጨማሪ በመድረኩ የተነሱ ማጠቃለያ ሐሳቦች እንደምን ይገለጻሉ የሚለውን አጠቃለህ ልትነግረን ትችላለህ? አመሰግናለሁ ሰለሞን። እንግዲህ ዛሬ በጠቅላይ ሚኒስትር ጽፈት ቤት ጠቅላይ ሚኒስትር ዶክተር አብይ አህመድ ከመላገሪቷ ከተውጣጡ ከ3600 በላይ ከሆኑ መምህራን ጋር ነው እንግዲህ ውይይት ያደረጉት። እነዚህ መምህራን በአገሪቷ ከሚገኙ አንደኛ ደረጃ ትምህርት ቤቶች እስከ ኮሌጆች ድረስ የሚያስተምሩ ናቸው። በጣም በርካታ ተማሪዎችን አሁን አገሪቷ አላት የሚላትን 28 ሚሊዮን የሚደርስ ተማሪን በማስተማር የውቀት አባቱ ነው ያሉ መምህራን ናቸው እንግዲህ ዛሬ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የተወያዩት ማለት ነው። ቀደም በሚሉ ዜናዎች ላይ የተነሱ ሐሳቦች እንዳሉ ሆኖ ከነዚህ ጋር በተያያዙም የትምህርት ጥራቱን የሚመለከቱም ሐሳቦች ተነስተው ነበር። በውይይቱ ላይ የትምህርት ጥራቱን በሚመለከት መንግስት እንግዲህ ፍኖተ ካርታ በማዘጋጀት የትምህርት ጥራቱን ለማሻሻል የሚያስችሉ ስራዎች እየሰራ እንደሚገኝም ጠቅላይ ሚኒስትር ዶክተር አብይ አህመድ አንስተዋል ማለት ነው። ቀደም ካሉ ዜናዎች በተጨማሪ ልናየው የምንችለው ሌላው ጉዳይ ከዚህ ጋር ተያያዥ የሆኑ የሰላም ጉዳይ ነው። አብሮ ሲነሳ የነበረው በተለያዩ አካባቢዎች ላይ የሰላም ጉዳዮች እንግዲህ እንደሚታወቀው በተለያዩ የሀገሪቱ አካባቢዎች ላይ የሰላም መደፍረሶች ይታያሉ። ይህም መሰረት በማድረግ በአንዳንዶቹ ትምህርት ተቋርጧል። ስለዚህ ይህ ጉዳይ እንዴት ያዩታል የሚል ለጠቅላይ ሚኒስትሩ ተነስቶላቸዋል። በአገሪቷ በአሁኑ ወቅት ላይ የተፈጠሩ አንዳንድ ችግሮች ጊዜያዊ ናቸው፣ ማለፍ የሚችሉ ናቸው። የሰላም መደፍረሶቹ በእርግጥ በትምህርት ላይ ጉዳት ያስከትላሉ፣ በአጭር ጊዜ መፍትሄ እንዲያገኙ ይደረጋል የሚል ነገር አንስተዋል ሰለሞን። በተለይ ሰላም በሚመለከት ከተነሱ ጥያቄዎች ውስጥ ዋና ልናነሳው የምንችለው በወለጋና በቦረና አካባቢ የመጡ መምህራን ያነሱት ነው። በተለይ ከቅርብ ጊዜያት ወዲህ ከኦነግ ጋር በተያያዘ በተፈጠሩ ግጭቶች የተለያዩ አካባቢዎች ላይ ሰላም መደፍረሶች ይታያሉ በወለጋም አካባቢ። ይህንንም በሚመለከት ጠቅላይ ሚኒስትሩ አንስተውላቸዋል። ጠቅላይ ሚኒስትሩ በዚህ ጉዳይ ላይ ምላሽ ሰጥተዋል። መንግስት ባለፉት 27 ዓመታት የነበሩ ችግሮች
ችግሮች ይፈቱ በሚል ሳቤ በተለያዩ አካባቢዎች ያሉ ተፎካካሪ ፖለቲካ ፓርቲዎችን ወደ ሀገር ውስጥ አስገባ ዋ ከእንግዲህ በኋላ አገሪቷ ጥይትንና መሳሪያን መሰረት ያደረገ ክላሽን መሰረት ያደረገ ትግል ያስፈልጋትም በሐሳብ ትግል እናድርግ የሚል ሳቤን ዘው ይመጣም አሁንም ግን ነዛ መስተካከል አልቻሉ መሳሪያን ክላሽን ሳቤ ያደረጉ ትግሎች መኖራቸው ይሄን ችግር እንዲፈጠር አድርጓል መንግስትም ይሄን ነገር ለማስተጋገዝ ይሄን ነገር መፍትሄ እንዲያገኝ ለማድረግ ለበርካታ ጊዜያት ያክል በትግስትና በማግባባት በመውይይት እንዲፈታ አድርጓል አሁን እየሰራ ያለውም አካባቢው ሰላም ስለሚያስፈልገው ያን አካባቢ ሰላም እንዲሆን ማድረግ ነው ስለዚህ ወደ ሀገር ውስጥ የገቡ ተፎካካሪ የፖለቲካ ፓርቲዎችም በሰላማዊ ትግል ወይም በሐሳብ ትግል ስካመኑ ድረስ በክላሽና በጠመንጃ ትግል ለመቀጠል የሚያደርጉትን ሳቤ ሊያቆሙ ይገባል የሚል ሐሳብ አንስተዋል ሌላው የተነሳው ጉዳይ እንግዲህ ጠቅላይ ሚኒስትሩ በተለይ አሁን በመንግስት በኩል እየሰጡ ያሉ ሳቢዎች ናቸው መንግስት በተለያዩ ጉዳዮች ላይ የሚነሱ የተለያዩ ግጭቶችና ወይም የተለያዩ ረብሻዎችን በሰላማዊ መንገድ ለመፍታት በሚጠርበት ጊዜ ላይ መንግስት እየደከመ ነው የሚል ሳቢ በማህበረሰብ ውስጥ እየሰረጸ ነው ይሄንን ሁኔታ በሚመለከት ጠቅላይ ሚኒስትሩ ምን ላይ ሰጥቷል ይሄ መንግስት መድከም አይደለም ባለፉት 27 አመታት የነበርንበት ሰዎች በሚያጠፉበት ጊዜ ላይ የተለያዩ አዋጆች በማውጣት ሰዎች ወደ በኃይል የመያዝ ሁኔታ ሲያጠፉ የማሰር እንዲሁም የመቅጣት ሁኔታዎች ባለፉት 27 አመታት የመጣንባቸው መንገዶች ተን ዛሬ ላይ በውይይት የሚያምን ማህበረሰብ ለመፍጠር እያንዳንዱ ሁኔታዎች በሰከነ መንገድ ለማየት እየየርንበት ያለው ርቀት ነው መንግስት ደካማ ሆኗል ወይም ይሄን ችግሮች መፍታት አልቻለም የሚል ሲያሜ ያሰጠ ያለው ስለዚህ ሰዎች የመለየት አለባቸው የሚለውን ጠቅላይ ሚኒስትር ዶክተር አብይ አህመድ ትልቅ አጽንኦት ሰጥተውት ገልጿል ወደ ኃይል አንገባም አሁንም ቢሆን ሰዎች በሐሳብና በሰላማዊ መንገድ ችግሮች እንዲፈቱ የማድረግ ላይ ትኩረት እናደርጋለን እንጂ መንግስት ስለደከመ ወይም ያንን ኃይሉን ማስከበር ስላልቻለ አይደለም የሚል ሐሳብ ማንስቷል በመጨረሻ ብናየው ጥሩ የሚሆነው አንዱ የተነሳላቸው በቅርቡ በትግራይ አካባቢ ላይ ትግራይ ላይ በኢትዮ ኤርትራ ጦርነት ምክንያት ትግራይ የሰሜን ዝን ይዞ የነበረው መከላከያ ሰራዊት ለሌላ ስራ ሊወጣ ሲል በተፈጠሩ መንቀሳቀስ አይችልም የሚል ሁኔታዎች ተፈጥረው እንደነበረ ማህበራዊ ሚዲያዎች በተደጋጋሚ ሲያነሱ ነበርና ይሄን የሚመለከትም ጥያቄ ቀርቦላቸው ነበር ጠቅላይ ሚኒስትሩ ምንድነው ያሉት ከኢትዮጵያና በኤርትራ መካከል አሁን ሰላም ሰፍኗል ስለዚህ መከላከያው ለሌላ ዛ አካባቢ ሰፍሮ የነበረው ስራ የመከላከያ ከፍተኛ ኃላፊዎች በሚወስኑ መሰረት አገሪቷ የሚያጋጥማትን ስጋት መሰረት ባረገ መሰረት ዝውውር ነበረ ይሄን ዝውውር እንዳይካንደረገው ይሄም በማህበራዊ ሚዲያዎች ላይ የተሰራጨው ሐሰተኛ መረጃ በመኖሩ ነው ኢትዮጵያውያን መቼም ቢሆን የትም አካባቢ ላይ የሚመጣን የውጭ ወራሪ በየትኛውም ጊዜ በጋራ የሚመከቱበት ሁኔታ ነው ያለው እንጂ አንደኛው አካባቢ መከላከያ ስለተነሳ በማህበራዊ ሚዲያ የሚሰራጨው መረጃን መሰረት አድርጎ ያን መፈጠር አልነበረበት መከላከያ ማስቆምም ተገቢ አልነበረም በወቅቱ ነገር ግን መንግስት ይሄን ሁኔታ ለማህበረሰቡ ለማስረዳት በውይይት ነገሮች መፍታት ይችላል ነገር ግን በአገሪቷ የሆነ አካባቢ ለችግር አጋጥሟት ቢሆን ኑሮ እዛ አካባቢ ያሉት ወጣቶች ያደረጉት ነገር ግን አስቸጋሪ ነበር ከዚህ በፊት የነበረው መከላከያን ባህል እየተጠቀመ የማለፍ ሂደት ነበር እሱን ግን እንዲሆን ያላደረግንም ስለዚህ ማዛ አካባቢ ያለው ሰውም ወይም አጠቃላይ ኢትዮጵያ መረዳት ያለባቸው ይህ ለሥራ የሚያስፈልግ የመከላከያ ዘውር እንጂ ኢትዮጵያ በማንኛውም ጊዜ የሚያጋጥማትን የውጭ የወራሪው ኃይሎችን የመመከት ሁኔታ ሁሉም ኢትዮጵያውያን በጋራ የሚያከናውን ስለሆነ ምንም አይነት ስጋት አያስፈልግም የሚሉ ምላሾችንም ሰጥቷል ሰለሞን አሁን ውይይቱ ተጠናቋል እንግዲህ በመሽት የዜና ወጃችን ላይ ቀደም ከነበሩ ዜናዎች በተጨማሪም ያሉት አስተያየቶች ምን ይመስላሉ የሚሉትን ጭምር ይዘን የምንቀርብ ነው የሚሆነው ለአሁን ያለ መረጃ ይህን ይመስላል ማልደረባችን አስማማየ ነው ከጠቅላይ ሚኒስትር ጽፈት ቤት በቀጥታ መስመራችን ላይ ተገኝተህ ላደረስከን መረጃ አመሰግናለሁ መልካም ቀን ይሁንልህ ዜናዎቻችን ከኢትዮጵያ ቴሌቪዥን እንደቀጠሉ ናቸው በኢትዮጵያ የሃይማኖት ተቋማት ህብረትና የኢትዮጵያ ሀገር ሽማግሌዎች ህብረት የተተጋጀ የርቀ ሰላም ውይይት በባህር ዳር ተካሄደ በውይይቱም ሁሉም ለሀገር አንድነትና ሰላም ማስተዋጽኦ ማበረከት እንዳለበት ጠቁሟል የህብረተሰቡ መሰረታዊ ጥያቄዎችና ላለመረጋጋት ምክንያት የሆኑ ጥያቄዎች ተገቢ ምላሽ ሊሰጣቸው እንደሚገባም በውይይቱ ወቅት ተነስተዋል ስመኛ ይርዳው ከባህር ዳር ተከታዩን አድርሶናል የኢትዮጵያ ሃይማኖት ተቋማት ህብረትና የኢትዮጵያ ሀገር ሽማግሌዎች ህዳር 18 በፈጠሩት ጥምረት ሰላምና አርቅ የማምጣት ተግባራቸውን የጋራ በማድረግ ከተለያዩ ክልል ህዝብና መንግስታት ጋር ውይይት በማድረግ ላይ ናቸው። በኦሮሚያ፣ ትግራይና የደቡብ ክልሎች ህዝባዊ የርቀ ሰላም ውይይቶች የተካሄዱ ሲሆን ተመሳሳይ መርሃ ግብር ነው። ሰላም ለሁላችን በሁላችን በሚል መሪ ቃል በባህር ዳር የተካሄደው የሀገር ሽማግሌዎች፣ ምሁራን፣ የሃይማኖት ተቋማት መሪዎችና አባቶች ከሌሎችም የህብረተሰብ ክፍሎች የተውጣጡ ልዑካን በውይይቱ ታድመዋል። ብሔራዊ እርቅና ይቅርታ እንዲሁም አስተማማኝ ሰላምን ለማስፈን የህዝቦችን ማህበራዊ መስተጋብር የሚያሻክሩ ጉዳዮች እንዲሁም የወሰንና የማንነት ጥያቄዎች ዘለቄታዊ መፍትሄ ሊያገኙ እንደሚገባም በውይይቱ ተሳታፊዎች ተነስተዋል። ከመጀመሪያው ይቺን ሀገር ወደማይሆን ደረጃ የደረሳት ሚዲያዎችና የፌስቡክ ጉዳዮች ናቸው። እነዚህ ሚዲያዎችና የፌስቡክ ጉዳዮች አንድ ልባት መስጠት አለብ። ህዝቡ ከእግዚአብሔር ተለይቷል። ኃጢአት ምድሪቱን ሸፍኗታል።
አሁን ሺሻ ቤቶችን የትኛው ቄስ ነው ሄዶ የተቃወመ? የትኛው ፓስተር ነው ሄዶ የተቃወመ? ጫት ቤቶችን የተቃወመ የትኛ ነው? ጭፈራ ቤቶችን ሄዶ የተቃወመ ማን? በመመካከር በመፈቃቀር ይቅር በመባባል እንደዚህ ባለ ውይይትና ምክክር ይሄ አይነት ግርግርና ችግር ፈጠራ ይቀራል የሚል እምነት አለኝ። የሁሉም ሃይማኖቶች አስተምሮት ፍቅርና ይቅርታን የሚሰብክ በመሆኑ የእምነቱ ተከታዮች ለልጆቻቸው ሊያወርሱ የሚገባው አንድነትና ፍቅርን እንጂ መከፋፈልና ዘረኝነትን ሊሆን እንደማይገባውም የሃይማኖት አባቶች መልእክታቸውን አስተላልፈዋል። በፍቅር መኖር አለብን። ሰላማችንን መመለስ አለብን። ብዙ ችግሮች በሀገራችን እየተከሰቱ ናቸው። እየቀነሱም አልሄዱም፣ እየጨመሩ እየሄዱ ናቸው። እና ስለ ሀገር ሰላም፣ ስለ ህዝብ አንድነት፣ ስለ ሀገር አንድነት ሁላችንም መሰለፍ ይገባናል። ሶማሊያ ምን ውስጥ እንዳለፈች፣ የመን ምን ላይ እንዳለፈች፣ ሊቢያ አሁን ምን ላይ እንዳለች፣ ከሌሎች ሀገሮችም ሶሪያ ዜጎቻቸው ዛሬ እዚህ ድረስ መጥተው ልጅ አባት እናት ተለያይተው ቤት ፈርሰው ውጭ ሜዳ ላይ ሆኖ እኛንም ጭምር ኢትዮጵያውያንም ጭምር የዕለት ጉርሳቸውን ለመጠየቅ መጥተዋል። ይሄ እንግዲህ ሰላም ሲጠፋ የሚመጣው ነገር የሚያስከፍለን ዋጋ ምን ያህል ከባድ እንደሆነ የሚያሳይ ነው። እርስ በራስ በመለያየት ሀገራችንን እናፍርስ የሚል ገደማ አፋፍ ላይ ነው ያለ ነው። ይሄ ትክክል አይደለም ባይ ነው። በተለይ ከልደቱ ዋዜማ አንጻር የሰላምን ንጉስ የሰላምን ልዑል ተወለደ በቤተልሔም እያልን እየዘመር ሰላምን እኛ ደግሞ እንዳናደፈርስ እንደ ሰነፋ ሴት ቤታችን እንዳናፈርስ እንደ ጠቢባ ሴት ቤታችን እንድንገነባ አደራላለሁ። የሃይማኖት ተቋማት ህብረቱና የሀገር ሽማግሌዎቹ ጥምረት ውይይት ባልተካሄደባቸው ክልሎች በመዘዋወር ህዝባዊ ውይይቶችን ካካሄደ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ የገዥና የተፎካካሪ የፖለቲካ ፓርቲዎች ምሁራንና ሌሎችም የህብረተሰብ ክፍል ተወካዮች በተገኙበት ብሔራዊ እርቅ በማድረግ መርሃ ግብሩ ይጠናቀቃል ተብሏል። ለኢቲቪ ስመኘው ይርዳው ባህር ዳር። አመራሩ ላይ የሚስተዋለውን ክፍተት በትኩረት በማጤን የተጠያቂነት ስራዎች ሊሰሩ እንደሚገባ ተጠየቀ። በድሬዳዋ አስተዳደርና በምስራቅ ኢትዮጵያ አጎራባሽ ክልሎች መካከል የሚስተዋለውን የጸጥታ ችግር ላይ የሚመክር መድረክ በድሬዳዋ ተካሂዷል። የድሬዳዋ ኮሚኒኬሽን ዘገባ ተስፋዬ አባተ እንደሚከተለው ያቀርበዋል። ድሬዳዋ፣ ሐረር፣ ምዕራብ ሐረርጌ ዞንና ምስራቅ ሐረርጌ ፋፈም ዞን ኤረር ሲቲ እንዲሁም ምስራቅ እዝና የፌዴራል ፖሊስን በጋራ ያቀፈው የጸጥታ ምክር ቤት ከቅርብ ጊዜ ወዲህ በምስራቁ የሀገሪቱ ክፍል እየተስተዋለ የሚገኘውን የጸጥታ ችግር ለመፍታት ብሎም አሁን ላይ በሀገሪቱ የተጀመረውን ለውጥ በምን አግባብ ማስቀጠል ይቻላል በሚሉ መንገዶች ላይ በድሬዳዋ ከተማ ምክክር አድርጓል። በውይይቱ ላይ ተሳታፊ የሆኑ አካላትም በተለይ በሀገሪቱ ዘላቂ የሆነ ሰላም ይረጋገጥ ዘንድ በየደረጃው የሚገኙ አመራሮች ላይ የሚስተዋሉ ችግሮችን በመፍታትና የተጠያቂነት ስራዎችን በጋራ በመስራት ለሀገሪቱ ጸጥታ መረጋገጥ የጋራ ርብርብ እንደሚያስፈልግ ነው የገለጹት። ሁሉም አመራር ከጀርባው ለምንድን ነው የማይጠናው? አመራሩ ነው ይህን ሁላ ትርምስ የሚያመጣው እንጂ ህዝቡ ሰላማዊ ነው። ጥቂት ሰዎች አሉ ረባሾች፣ እነሱ መቆጣጠር ጸጥታ ኃይሉና የአመራሩ ውጤት ነው። በጋራ የመስራት ውጤት ነው ያንን ጥሩ ነገር የሚያመጣው። ያንን ስራ እየተሰራ ስላልሆነ ነው፣ ሌላ ነገር አይደለም። ወደ ተጠያቂነት መግባት ያስፈልጋል። በየአካባቢው በርካታ እንቅፋቶች አሉ። እዛ ያለው አመራር እጁን አስገብቶ ባለመስራቱ የተነሳ በርካታ የሆኑ እንቅፋቶች አሉ። በባቡር መስመር በየቀኑ የሚያጋጥሙ ችግሮች ማለት ነው። አንድ ፍየል ተገጨ ይባላል፣ ባቡር ይቆማል። ችግሮች አሉ። በችግሮቹ ልክ፣ በእቅዱ ልክ፣ በውይይቱ ልክ የሚጠየቅ አካል የለም። በአካባቢው ያሉትን የታጠቁ ኃይሎች ትጥቅ በማስፈታት እንዲሁም በተለያዩ ጊዜያት ከሚካሄዱ ውይይቶች ባለፈ የህግ የበላይነትን ለማስጠበቅ ወንጀለኞችን ለህግ የማቅረቡ ስራ አጠናክሮ ሊቀጥል እንደሚገባው የድሬዳዋ አስተዳደር ከንቲባ ኢብራሂም ኡስማን ተናግረዋል። የህግ በላይነት ኖሮ ወንጀለኛው ለህግ እየቀረበ ካልሆነ በስተቀር ብዙ ፋይዳ የሚኖረው አይመስለኝም። ስለዚህ የተጠናከረ የህግ በላይነት ስራው በአግባቡ መጠናከር አለበት ብዬ ነው የማስበው። እዚህ የመጣው አካል ግን ዞሮ ዞሮ ይሄን ዛሬ የተወሰኑ የተሰጡ አስተያየቶች ተወስደው ከዚሁ ቤት ሳንወጣ እኔ የጋራ እቅድ የሚመለከታቸው አካላቶች አዘጋጅተው
በዛ የጋራ ቅን በጣም በጥብቅ ዲሲፕሊን ከተመራ የምስራቅ እዝ ዋና አዛዥ ሜጀር ጀነራል ዘውዱ በላይ በበኩላቸው አመራሩ በአካባቢው ያሉትን ችግሮች በመፍታት እየተፈጠሩ ያሉ ሁከትና ግጭቶችን በአጭር ጊዜ ውስጥ ወደ ቀድሞ ሰላም በመመለስ አሁን ላይ የተጀመሩ ለውጦችን ማስቀጠል እንደሚገባው ተናግረዋል። ሂዶ ሂዶ የት ነው የሚደርሰው? ሂዶ ሂዶ መጨረሻው የት ነው የሚለው ጉዳይ ሁላችን አሳስቦን በዛ ላይ አመነን ነገሩን ለመፍታት ካልተንቀሳቀስነ ነገም መሰብሰባችን አይቀር። እዚህ ጋር ነው ያለው ችግሩ አመራሩ ጋር። እስኪ ተገናኙ ያሉ ፖዚቲቭ ነገሮች ማጉላት መቻል አለብን። እነሱን ያጎላን የቀሩት ነገሮች እየሰራን ይሄዳልን። በውይይት መድረኩ ላይ የፌደራል ፖሊስ የመከላከያ ኃይል በየደረጃው ያሉ ከፍተኛ የመንግስት አመራሮች ሃይማኖት አባቶችና ሀገር ሽማግሌዎች ተሳታፊ መሆናቸውን የዘገበው የድሬዳዋ አስተዳደር መንግስት ኮሙኒኬሽን ጉዳዮች ቢሮ ነው። ከ1.9 ቢሊዮን ብር በላይ ወጪ የሚደረግበት የጣርማበር መለያያ ሰፌድ ሜዳ ሞላሌ ወገሬ የአስፋልት ኮንክሪት መንገድ ግንባታ ተጀመረ። መንገዱ 118 ኪሎ ሜትር ያክል የሚረዝም ሲሆን በ3 አመታት ጊዜ ውስጥ ይጠናቀቃል ተብሎ ይጠበቃል። ይመራደም ዝርዝራለ። በተራራማ መልካም ምድራዊ አቀማመጥ ላይ አስቸጋሪው የጠጠር መንገድ ለ42 አመታት ምቾትን የረሳ አገልግሎት ሲሰጥ የቆየ ነው። የጣርማበር መለያ ሰፌድ ሜዳ ሞላሌ ወገሬ መንገድ ባለብዙ ታሪክ የመንዝ አካባቢዎችን የሚያገናኘው ይህው ጠመዝማዛ መንገድ ለትራፊክ እንቅስቃሴ ምቹ ባለመሆኑ አሽከርካሪዎችንና መንገደኞችን እንግልት የተሞላበት አሰልቺ ጉዞ የግድ አድርጎባቸዋል። መንግስት ተረስቶታል እስከማለት ደርሰናል። በእውነት ለመናገር ማለት ነው ጎማ ሁለት ወር አይሰራም። ባልስትራ አለ በቃ ብዙ ነገር ለመኪና ራሱ ለባለሀብት ራሱ ወጭ ነው እንጂ ትርፋም አይደለም። ይመጣሉ ይሰራል ይባላል እንደዚህ ኢንተርቪው ይለቀቃል። ከዛ በኋላ ይሉ ወይ የሆነች ምርጫ ላይ የሆነች አካባቢ ላይ ጠገና አድርገዋት ይሄዳሉ። ከዛ በኋላ ይሉ አሁን ታዲያ የአካባቢው ህዝብ የረጅም አመታት ጥያቄ ሊመለስ የመንዝ አካባቢዎች ታሪክ እንደገና ሊገለጥ የጣርማበር መለያ ሰፌድ ሜዳ ሞላሌ ወገሬ አስፋልት ኮንክሪት መንገድ ግንባታ በይፋ ተጀምሯል። የሚገነባው የአስፋልት ኮንክሪት መንገድም 118 ኪሎ ሜትር ርዝመት ያለውና ከ1.9 ቢሊዮን ብር በላይ ወጪ የሚደረግበት ነው። የመዘዞ ከተማን ጨምሮ 5 አነስተኛ ከተሞችን ያቋርጦ የሚያልፈውና 4 የመንዝ ወረዳዎችን የሚያሳስረው ይሄው የመንገድ ፕሮጀክት በ3 አመት ጊዜ ውስጥ ለማጠናቀቅ ታስቦ ግንባታው በይፋ ተጀምሯል። የመንገዱ መገንባትም በአካባቢው ማህበረሰብ በባህላዊ መልኩ የሚወጣውን የኮባል ማዕድን በዘመናዊ መንገድ ለመቀየርና ለማቅረብ ያስችላል። በተጨማሪም በመንዝንብርት ከሚገኙ 5 ወረዳዎች የሚመረቱ የምስርና ሌሎች አዝርቶችን በቀላሉ ለገበያ ለማቅረብ የሚያስችላል ነው የተባለው። ትልቅ ጸጋ ያለው አካባቢ ነው። እንግዲህ በተለይ በእንስሳት እርባታ የደለቡ በሬዎች፣ ከብት፣ ፍየል፣ ቂቤ እንደዚሁ የተለያዩ ቱሪስት መዳረሻ የሚሆኑ አድባራት፣ ገዳማት ያሉበት ትልቅ የታሪክ ጸጋ ያለው አካባቢ ነው። ስለዚህ ይሄ መንዝ አካባቢ ያሉ ወረዳዎችን ከማህበራዊ ፋይዳው ባሻገር ይህንም ጸጋ ለማህበረሰቡ ለራሱ ለዕለት ፍጆታው እንደዚሁ ለኢትዮጵያ ለአዲስ አበባ ለመሀል ሀገርም ለማቅረብ ለማህበረሰቡ ትልቅ ፋይዳ ያለው ነው። የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ መንገዱ በጥራትና በተያዘለት ጊዜ እንዲጠናቀቅ ክትትል እንደሚደረግና በወሰን ማስከበሩ በኩል ህብረተሰቡ ተባባሪ እንዲሆን ጠይቀዋል። የተጀመረው የመንገድ ግንባታ ስራ ጥራቱ ተጠብቆ በተያዘለት የማጠናቀቂያ ጊዜ ሰሌዳ መሰረት ተጠናቆ አገልግሎት መስጠት ይጀምር ዘንድ እንደገና ጥሬን ለሁላችንም እያስተላለፍኩና የራሳችንን ድርሻ እንደምንወጣ እየገለጽኩ ማህበረሰባችን ከወሰን ማስከበር ባሻገር በኳሪ ግብዓት አቅርቦቶችና በመሳሰሉ ጉዳዮች ይሄ ፕሮጀክት እንዳይስተጓጎል የድርሻውን እንዲወጣ በዚህ አጋጣሚ ጥሬን እያስተላለፍኩ የአካባቢ አስተዳደርም ከህብረተሰቡ ጋር ጎን ለጎን ተያይዞ ይህንን ጅምር እንቅስቃሴ ውጤት ላይ እንዲያደርስ የድርሻውን እንዲወጣ ጥሬን አስተላልፋለሁ። የመንገዱን ግንባታ ስራ የመከላከያ ኮንስትራክሽን ኢንተርፕራይዝ ሲያከናውነው የማማከር ስራውን ደግሞ ክላሲክ ኮንሰልቲንግ ነው። ከልደተ ክርስቶስ በፊት በ1250 ዓመተ ዓለም ከ720 በላይ ቤቶች ከመሬት ስር የያዘ ጥንታዊ ከተማ የተገኘበት የሽሬ ማይ ድርሻ የአርኪኦሎጂ ፕሮጀክት አሁንም በርካታ የጥናት ውጤቶች እየተገኙበት መሆኑ ተገለጸ። የግኝቱ ስፍራን በመከለልና ሙዚየም በመገንባት ለቱሪዝም መስህብነት ለመዋል ከፌዴራል የቅርስ ጥናትና ጥበቃ ባለስልጣን ጋር እየሰራ መሆኑን የትግራይ ክልል ባህልና ቱሪዝም ቢሮ አስታውቋል። ቢኒያም ሀዱሽ ዝርዝር አለው።
በትግራይ ክልል የሚገኘውና ሳይቆራረጥ ለአራት ተከታታይ አመታት ጥናትና ምርምር የተካሄደበት የሚገኘው የሽረ አርኪኦሎጂካል ፕሮጀክት ውጤታማ መሆን ከጀመረ አንድ አመት አልፎታል። ግኝቱም ከአክሱምና ከየሃጥንታዊ ስልጣኔ በፊት ማለትም ከለተ ክርስቶስ በፊት በ1250 ዓመተ ዓለም የነበረ ጥንታዊ ህንጻና ከተማ አብስሯል። አሁን በዚህ በማይድራሻ ያገኘነው ነገር የኢትዮጵያ ስልጣኔን የሚያሳየን ሁላችንም እናቀው የመጀመሪያው ከተማ ይሃ ተብሎ ይታመን ነበር። ከዛ በፊት ግን ብዙ ጥናቶች እየተደረጉ ነበሩ። እስካሁን ድረስ ይሄን የመሰለ ሳይት አልተገኘም። What we're working on here is a large settlement from the pre-Aksumite period. እዚህ ስፍራ ላይ ከጥንታዊ የአክሱም ስልጣኔ በፊት የነበረው ትልቅ የኪነ ህንጻ ቅርስ ላይ ምርምር ያካሄድን ነው። አሁን እዚህ ከመሬት በታች የምታያቸው ድንጋዮች ጥንት ትላልቅ ህንጻዎች እንደነበሩ የሚያረጋግጡልን ናቸው። ይህ ደግሞ በዚህ ስፍራ ጥንታዊ ከተማ እንደነበር የሚያሳየን ነው። ከ720 በላይ ቤቶችና በርካታ ቅርሶች ያሉት ከተማም ከመሬት ስር ተገኝቷል። Now what we found in Maidrasha በማይድራሻ ከተጠበቀው በላይ በጣም ጥንታዊ ቅርስ አግኝተናል። መጀመሪያ ምርምሩን ስንጀምር ከአክሱም ስልጣኔ በፊት ወይም በኋላ ከአንድ ክፍለ ዘመን በላይ ርቀት ያለው ነገር እናገኛለን ብለን አላሰብንም ነበር። ሆኖም ግን ገና ከመጀመራችን ከክርስቶስ ልደት በፊት ከ6ኛው እስከ 8ኛው ክፍለ ዘመን የነበሩ አራት ጥንታዊ ከተሞችን ከመሬት በታች እንዳሉ አረጋግጠናል። ይህ የሚያሳየን ደግሞ የሽራ አካባቢ ምን ያህል በታሪክ ሀብታም እንደሆነ ነው። ይሁንና ታሪካዊ ቦታው ያልተከለለና የአካባቢው ኗሪዎችም አልፎ አልፎ ወርቅ ለመልቀም ሲባል በቅርሱ ላይ አደጋ ያደረሱ ይገኛሉ። ጉዳቱ ለመከላከልና ስፍራው ለቱሪዝም መስህብነት ለመዋል ከሚመለከታቸው አካላት ጋር እየሰራ እንደሚገኝ የትግራይ ባህልና ቱሪዝም ቢሮ ገልጿል። የሽሬና አካባቢው ያለው ማህበረሰብ ከቅርሱ ከባለቤቱ ተጠቃሚ እንዲሆን በዝግጅት ላይ ነው ያለው። እህን የሚሰራው ብቻውን የትግራይ ባህልና ቱሪዝም ማለት ግን አይቻልም። ጥናቱ ሙሉ ለሙሉ እንዲጠናቀቅና ለቱሪስት ክፍት እንዲሆን ከአካባቢው ማህበረሰብ አንስቶ ሁሉም በየደረጃው ድጋፍ ሊያደርግ እንደሚገባም ተጠቁሟል። የዜና በገታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው።